ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? ይህ ፕሮግራም የሚደርሰውን የመንገድ ላይ የትራፊክ አደጋ ለመከላከል ፍሰትን ለማቃለል በእንቅስቃሴዎች መካከል የሚፈጠረውን ችግር ለመቅረፍ እየታዩ ያሉ ችግሮችንም በማንሳት መፍትሄ የምናፈላልግበት ዝግጅት ነው። የመንገድ ላይ የትራፊክ አደጋዎች በተለያዩ ምክንያቶች ይደርሳሉ። እነዚህን ምክንያቶች በማጤን አደጋዎች ከመድረሳቸው በፊት ለመከላከል አሽከርካሪዎችና አግረኞች የየራሳቸውን ጥንቃቄ በማድረግ መንገዶቻቸውን በአግባቡ መጠቀም እንዳለባቸው በተደጋጋሚ ይነገራል። ነገር ግን አብዛኛውን ጊዜ የወጣውን ሕግ ባለማክበርና በዘፈቀደ መንገዶቻችንን በመጠቀም አደጋዎች እየተከሰቱ ይገኛሉ። በዛሬው ዝግጅታችን በአዲስ ከተማ ክፍለ ከተማ ክልል ያለውን የትራፊክ እንቅስቃሴና በተለምዶ እህል በረንዳ እየተባለ ከሚጠራው አካባቢ የፍሰቱን ሁኔታ በተመለከተ በአካባቢው ያሉ ነጋዴዎች በአግባቡ የትራፊክ ምልክትና ማመልከቻዎች እየተከበሩ አይደሉም ስላሉን የሚመለከታቸውን አካላት አነጋግረን ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። በአዲስ ከተማ ክፍለ ከተማ እህል በረንዳ ተብሎ የሚጠራው አካባቢ ከፍተኛ የንግድ እንቅስቃሴ ያለበትና ተሽከርካሪዎች የሚበዙበት አካባቢ ነው። በአካባቢው በንግድ ስራ ላይ የተሰማሩ ነጋዴዎች በአክሲዮን በመደራጀት 4 ህንጻዎችን አስገንብተዋል። በእነዚህ ህንጻዎች ውስጥ የህንጻውን ምድር የመኪና ማቆሚያ በማድረግ ተገልጋዩና ነጋዴው ተሽከርካሪዎቻቸውን እንዲያቆሙ አድርገዋል። ነገር ግን ከ3 በላይ የሆኑ አሽከርካሪዎችም ይሁኑ በአካባቢው ለግብይት የሚመጡ ተሽከርካሪዎች ለትራፊክ ፍሰቱ የሚሆን ለግብይቱ እንቅፋት እየፈጠሩ መሆኑን ይነግሩናል። እህል በረንዳ ስገልጸው የሀገሪቱ በተለይ በእህል ዙሪያ ዋና መዲና ቦታ ነው። በእህል በረንዳ ነው፣ በህዝብ አውቶቡስ ተራ ነው፣ በገበያ ደግሞ መርካቶና እነዚህ መሳለሚያ ያሉት ቦታዎች ናቸው። ትልቁ ችግር ምንድነው? እሱ ጡ እንዳለ ሆኖ የሲስተም ጉዳይ ነው ችግሩ። እዚህ አካባቢ ላይ የእህል በረንዳ መኪኖች ከሀገሪቱ ይመጣሉ፣ ከየአቅጣጫው እዚህ ፓርክ ያደርጋሉ፣ ሸጠው ይወጣሉ። ግን በትራፊክ ህግና ደንብ መሰረት መውጫና መግቢያው የተለየ ተሰጥቶታል በትራፊክ ማኔጅመንት። አሁን ግን እሱን በመጣስ ሌሊት አግብተው በሚከለከል ቦታ ላይ በማቆም በዚህ በምታያቸው በአራቱም ህንፃዎች ላይ ከፍተኛ ተጽዕኖ እየፈጠሩ ናቸው። የተጽዕኖ መገለጫ አንዱ አራቱም ህንፃዎች ፓርኪንግ አላቸው፣ ዘመናዊ ፓርኪንግ። ወደዛ የቤት መኪናዎች መጥተው ፓርክ ማድረግ አልቻሉም። ቀድሞ የጭነት መኪኖች ይዘጉታል። ለእግረኛም መንቀሳቀስ አልተቻለም። በተለይ ሰኞ፣ ሮብ እና አርብ እንዳያችሁት እንኳን መኪና ይዞ እዚህ ጋር ስራ ለመስራት አግብቶ ፓርክ ለማድረግ በእግርም እያዳገተ ነው ያለው። እና ይሄ ምንድነው ችግሩ? ሲስተሙ ተግባር ላይ አልዋለም። ይሄም ከተወሰነ ጊዜ ወደዚህ የመጣ ነው። በፊት እንደዚህ አይነት ችግር አልነበረም። አሁን ከተወሰኑ ወራቶች ወደዚህ የሚከለክል ከ3 በላይ መግባትና መውጣት ክልክል ነው የሚል አለ። በዛ ሰዓት ሰላም ነበር የነበረው። ኢብን ምልክቱ እንኳን ሳይተከል ደህና ነበር የነበረው። አሁን ግን እሱን እየጣሱ ከተወሰነ ጊዜ ወደዚህ 4-5 ወር ሊሆነው ነው
ለሊት አግብተው ፓርክ በማድረግ ጧትም ጥሰው በመግባት ትራፊክም ለመቆጣጠርም ሲሞክር ቁጥጥሩ ጭ ይሆነ በጣም የተቸገርንበት ሁኔታ ነው ያለው። ትልቁ ነገር እንደምታየው አካባቢ ላይ በጣም ብዙ መኪናዎች እንቅስቃሴዎች አሉ። እነዚህ አይሱዙና ታላቅ መኪናዎች አሉ። እነሱ በእነዚህ መታያቸው አራት ህንጻዎች አሉ እዚህ አካባቢ ላይ ነው። በዛ መሃል የመግባት የእንስራው እንዳይንቀሳቀስ እያደረጉ ነው። በአብዛኛው እንደምታያቸው ህንጻዎች በሙሉ ፓርኪንግ አላቸው። ፓርኪንግ በመዝጋትና ውጭ ላይ በመደርደር ያው ምንም ስራ መስራት አልተቻለም። በአብዛኛው ማለት ነው የቤቶች መኪናዎችም ህግን አለማክበር በጣም ትልቅ ችግራችን ነው። እንደምታየው ባብየ ቦታው የትራፊክ መንገድ ምልክት መከልከያ ተቆጥተበታል። እሱም በመጣስ ነው የቆመ ያሉት። ፓርኪንጉን በመዝጋት መኪናዎች እንዳይገቡ እንዳይወጡ በማድረግ በጣም ከፍተኛ ጫና ያለው። በተለይ ደግሞ ሮብ ሰኞ ሮባር እዚህ አካባቢ ላይ መስራት አይቻልም። እህል እየጫጩ መኪና ሲዞች እንዳለ በየቦታው ይገው ይቆሙና ለምንም ነገር ቢመጣ መንፈናፈኛም የለውም። ያሉት መኪናዎች መውጣት መግባት አይችሉም። ሰው ራሱ መንቀሳቀስ አይችልም። እዚህ በጣም ከፍተኛ የትራፊክ መጨናነቅ ይስተካከላል። የፓርኪንግ አገልግሎት በአሁን ሰዓት ደንበኞች በሚገባ ነው የሚገለገሉት። ነገር ግን ከአካባቢው የትራፊክ መጨናነቅ ችግር አቋያ በአግባቡ ማስተናገድ አልተቻለም። መግቢያ በሮችን መውጫ በሮችን ይዘጋሉ። ስለዚህ አላስፈላጊ ሰዓት እየባከነባቸው ነው ደንበኞች። በእኛም ላይ ትልቅ ችግር ፈጥሯል። እንደገና የትራፊክ ምልክት የተተከለበት አይከበርም። ህግና ስርዓት የሚከበርበት ሁኔታ የለም። ሁሌ ጭቅጭቅ ነው። ስለዚህ በዚህ መሰረት የሚመለከተው አካል ስርዓት ሊያስይዘው ይገባል። እንደገና ከተፈቀደው ቶን በላይ በህንፃዎቹ መካከል የሚንቀሳቀሱና የሚቆሙ ተሽከርካሪዎች አሉ። ይሄ በፓርኪንግ አገልግሎት አሰጣጡ ላይ ከፍተኛ ችግር ፈጥሮብናል። ችግሩ ትልቁ ችግር የጭነት መኪናዎች እዚህ መግባታቸው ነው። ትንንሾች መኪናዎች አሁን እዚህ ውስጥ ያለው ነጋዴ ሱቁን ለመክፈት አልቻለም፣ አይችልም። እስከ 6 ሰዓት ድረስ በቃ ሱቁ አይከፈትም። ምክንያቱም መኪናዎች ገብቶ ይዘጉታል። መኪና ይዞ መጥቶ ገብቶ ፓርኪንግ ገብቶ ሱቁን መክፈት አይችልም። ችግሩ ትልቁ ችግር ነው። አይሱዚዎች ባይገቡ ኖሮ፣ ትንሽ መኪናዎች ቢገቡ ኖሮ ሁሉንም ማካታት ይችላል፣ መቆም ይችላሉ። ቦታም አላቸው ለትንሾች። ፓርኪንግ ቢሞላ ውጭ ላይ ራሳችን እናስተናግዳቸዋለን። አነስተኛ ጥቃቅን ተደራጅተናል የሚሉ ሰዎች ደግሞ ካሉ ከተደራጁ ትንንሹን መኪና መቁረጥ ይችላሉ እንጂ አይሱዚ ውስጥ መግባት በጣም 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 አስቸጋሪ ነው። ያው እንደምታዩት ነው። ምልክት ያለ መንግስት የተከለው ምልክት ያለ ረግጦት አንዳንድ ጊዜ ይገጩታል። እንደገና አንስተን እንተክላለን። ይገጩትና ይጠው ምንድን ነው አንሱ ከዚህ ጋር ይሄ ምልክት አለ እኮ ዞር በሉ። አናቅም በቃ ህግ እንደሌለ አድርጎ ነው የምታየውና ስለዚህ ይሄ ነገር አንድ መፍትሄ እንዲሰጣ ነው የምንፈልገው። ያሁን የሱቅ ሁሉ ለቆ የወጣ ነው። ሰው ለምን መስራት አልቻለም? የቀረበውን አቤቱታ መነሻ በማድረግ የክፍለ ከተማው ትራፊክ ቁጥጥር በገበያ ቀናት ቋሚ የሆነ ምድብ እንዳለው ከሌሎች አካላትም ጋር እየሰሩ መሆኑን የክፍለ ከተማው ትራፊክ ቁጥጥር ዲቪዥን ኃላፊ ይናገራሉ። እንደ አጠቃላይ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ዙሪያውን የተለያየ ንግድ ማዕከል ነው። በተለይ ሰኞ ሮብ አርብ ላይ በርካታ ሸማቾች ወደ ገበያው እቃ ይዘው የሚገቡበት ቀኖች በመሆናቸው መጠን በርካታ መጨናነቅ ያለበት ክፍለ ከተማ ነው። በአዘቦትም ከአራት ሰዓት በኋላ ከፍተኛውን የፍሰት የሚስተናገድበት ክፍለ ከተማ ነው። ይህን ስራ ለመቅረፍ በታንጎ በሚል ቡድን ወደ 7-8 ኃይል የያዘ አንድ ቡድን አለ። ፍሰት የሚበዛበት ቦታ ላይ እነዚህ አባላቶች እየተንቀሳቀሱ ፍሰቱን ለመቀነስ ጥረት ያደርጋሉ። በተለምዶም የሚታወቁ ቦታዎች አሉ ፍሰት የሚበዛባቸው፣ በቂ አባል እዛ በመመደብ ክትትልና ቁጥጥር የማድረግ ስራ እየተሰራ ያለበት ሁኔታ ነው። መንገዶች እንትን ትራፊክ ማኔጅመንት አለ፣ እገዛ ይሰጠናል። አባላቶችም እገዛ ይሰጡናል። በዚህ ስራ ላይ የመሳለሚያ የአውቶቡስ ተራ አባላቶችም ድጋፍ ያደርጋሉ። ለዚህ ስራ ላይ በአባላት ደረጃ የሚሰሩ ስራዎችን እኛም ለገዛ መሆኑን በመረዳት ድጋፍ እንደሆነ እየተረዳን አንዳንድ በጎ ነገሮችን እየተቀበልን እያስተናገድን ያለ ነው። አብዛኛው በራሳችንም ኃይል መቋቋም
ደርቦ አባላትን ሽፍት እያጠፉ ማሰራት ላይ ጭንቀት የመጨናነቅ የበዛ ሰዓት ላይም ደግሞ ራሱ አመራሩ እጁን አስገብቶ ቦታ ላይ በመስራት የተሻለ ነገር እየተሰራበት ነው ያለው። ዋና ይሄ ተክለ ሃይማኖት በርበሬ በረንዳ፣ እህል በረንዳ፣ አማኑኤል አካባቢ፣ ይሄ ጎጃም በረንዳ ከፍተኛ መጨናነቅ አለ እና ወደ አውቶቡስ ተራ ገነሜ መውረጃ የሚካኤል መውረጃ አካባቢ ላይ ከፍተኛ መጨናነቆች ያሉበት እንዳለ ነው የምናውቀው። እነዚህ ላይ ደግሞ ያው ባለው ኃይል የተሻለ ስራ እየተሰራ ያለ ቢሆንም ያው ተጨማሪ ኃይል ቢኖረን የተሻለ ስሩ ይሰራል ተብሎ ይገመታል። የተሻለ ነገር ይኖራል ተብሎ ግን ባለው ኃይል የተሻለ ነገር እየሰራን ነው። ያው እንቅስቃሴው የህዝብ እርካታ ይኖረዋል ብለን ባንገምትም እንደ ስራው ለውጥ አለው ብለን ይገምታል። አዲስ ከተማ ላይ የትልቅ የገበያ ማዕከል ያለበት ክፍለ ከተማ ነው እና ከመርካቶ አንስተሽ ሁሉም አውቶቡስ ተራም መሳለሚያ ምትጂ የትራፊክ መጨናነቅ ይኖራል። በተለይ ደግሞ መሳለሚያ እህል በረንዳ ጋር እህል የጫኑ መኪኖች መጥተው በሚቆሙ ሰዓት ብዙ መጨናነቅ ይታያል። የተከለከለ ቦታ ላይ እና የንግድ ማዕከል አካባቢ በብዛት ይቆማሉ እና እሱን ቦታ በላው አዲስ ከተማን ከትራፊክ ማኔጅመንት ከትራፊክ ፖሊስ እና እኛም ትራንስፖርት ባለስልጣን በጋራ ሆነን የኦፕሬሽን ስራ እየሰራ ይገኛል። እህል የጫኑ መኪኖች መንገድ ዘግተው ምናምን ነው የሚቆሙት። እሱን በማስተካከል ትልቅ ኦፕሬሽን ሰርተናል። ምክንያቱ ያው ያለው እዛ አካባቢ የንግድ ቦታ በመሆኑ የተነሳ ብዙም ለመኪና መቆሚያ ቦታ የለም። ፓርኪንግ ቦታዎች አሉ፣ ፎቆቹ ላይ ፓርኪንግ አለ። እነሱ እቃ እህል የጫኑት መኪና ብቻ ሳይሆን የቤት መኪኖችም በተመሳሳይ እዛች ጋር ፓርኪንግ ከመግባት ይልቅ አስፋልት ዳር ላይ የተከለከለ ቦታ ላይ እየቆሙ ይገኛሉ እና እነሱን ኦፕሬሽን ሰርተን እነሱን እያስተካከልን እንገኛለን። የትራፊክ ምልክትና ማመላከቻ ዓለም አቀፋዊ ነው። ማንኛውም አሽከርካሪ የትራፊክ ምልክትና ማመልከቻ ማክበር አለበት። ትራፊክ ፖሊስ በሌለበት ቦታ ላይ ትራፊክ ፖሊስን ተክቶ ይሰራል። እህል በረንዳ አካባቢም ያሉት ህንፃዎች አካባቢ ምልክትና ማመልከቻዎች በአግባቡ ተተክለዋል። ነገር ግን በዚህ አካባቢ የወረዳው አነስተኛና ጥቃቅን ወጣቶችን አደራጅቶ ቦታውን በመስጠት ችግር እንደነበረም ተነግሮናል። ምክንያቱ ምንድን ነው? ያው እንዳልኩሽ እነዚህ ወጣቶች ናቸው። አሽከርካሪዎቹ ሳይሆን ፓርክ እንዲያደርጉ ግፊት የሚያደርጉባቸው ወጣቱ ያችን ገንዘብ ለማግኘት ቦታውን የፓርክነት አገልግሎት እንዲሰጥ እያደረጉት ያለበት ሁኔታ ነው እንጂ ሹፌሮቹም አሁን ያው እርምጃ ስንወስድ የቀነሰበት ሁኔታ አለ። ጠፍቷል ባንልም ለውጦች አሉ፣ ትኩረት አድርገን እየተሰራን ስለሆነ። ስለዚህ ወጣቶቹም የገንዘብ ማግኘት ፍላጎት አለ። ህንፃውም ደግሞ ተገቢ አይደለም፣ ምልክት በተገቢ ሁኔታ አይደለም የተተከለው የሚል ወጣቶቹ ላይ የሚቀርብ ቅሬታ ቢኖርም ከወንጀል መከላከል ጋር በመሆን እነዚህን ወጣቶች እዛ ያሉትን የባለድርሻ አካላቶች ሰብስብ እዚህ በመከላከል ወንጀል መከላከል አማካኝነት ስብሰባ ተደርጎ ተማምነን የወጣንበት ሁኔታ ነው ያለው። ውይይት አድርገናል። ወጣቶቹ አምነው የሄዱበት ሁኔታ አለ። አሁን ባለፈው ማክሰኞ ላይ እነዚህን ሰዎች አነጋግረናል። ቃል በቃል ሁሉም ተገናኝተው ምላሽ እንዲሰጡ እነሱ የማድረግ ሁኔታ ተሰርቷል። ልጆቹ ወረዳው አደራጅቷቸው ነው። አነስተኛና ጥቃቅን አደራጅቷቸው ነው። በፓርኪንግ በቆሻሻ ማንሳት በውረጅና ጫኝ የተደራጁ ወጣቶች ናቸው። እነሱ የሚያቆሙበት ቦታ ምቹ አይደለም። አልፈው እዚህ ህንፃ ድረስ እየገቡ ያቆመዋል። በማቆማቸውም ተገቢ ጥቅም ያገኛሉ። ሲከለከሉ ጩኸት አንስተዋል። ጩኸቱን ለማስቆም ደግሞ የተደረገ ውይይት ነው። ውይይት አድርገናል። እኛ ህግ ማስከበር ነው፣ ምልክቱ ተገቢ አይደለም የሚል ሀሳብ አቅርበዋል። ባለ ህንፃዎቹ ደግሞ ተገቢ ነው፣ በጥናት የተተከለ ምልክት ነው። ሁለቱም የወጣቱም የባለ ህንፃ የህንፃ ተወካዮችም ባሉበት ያለውን ነገር አድርገናል። ተገቢ አይደለም የሚል ምላሽ ካላችሁ ከሚመለከተው አገል ጋር ተነጋግሮ ችግሩን እንዲፈቱ ከወጣቱም ጋር ያለው ችግር በጋራ ተናበው እንዲፈቱ እንዲነጋገሩ እድሉን ሰጥተናል። እኛ ግን እስከዛ ምልክትና ማመልከቻውን ማስገበር
ኃላፊነት ስላለብን ይሄን ስራ እንደምንሰራ ገልጸናል። እንዳያችሁት ይዘጋል ግራና ቀኝ 10 ሜትር መንገድ ነው በፕላን የተቀመጠው። ድርቦ ማቆም አይቻልም። የሚከለክል ምልክት አለ። ይሄ ተጥሶ በርሃ ላይ ትራፊክ ምልክት እየተከበረ እዚህ መሳለሚያ ላይ ለምን ምልክቱ እንደማይከበር በጣም ነው የተቸገርን ያለነው። ሁላችንም አሽከርካሪ ነን። ግብ ትራፊክ በእያንዳንዱ ቦታ ላይ መቆም የለበትም። ህጉ ነው መከበር ያለበት። የትራፊክ የሚከለክል ምልክት ካለ እሱን አክብሮ ነው አንድ ሹፌር መሄድ ያለበት እንጂ በእያንዳንዱ መኪና ትራፊክ ሊመደብ አይችልም። ህግ እየተጣሰ ነው እዚች ቦታ ላይ። ሌላ ቦታ ላይ አክብሮ እዚህ ላይ መጥቶ ለምን ህጉን እንደሚረሳው አልገባንምና እኛ አሁን ለህንፃዎቹ ለአራቱም ህንፃዎች ከፍተኛ ስጋት ሆኗል። ያው ብዙ አሽከርካሪ ምልክትና ማመልከቻ ላይ ከማክበር ይልቅ ህግ አስከባሪው የመፍራት ነገር አለ። ስለዚህ ህግ አስከባሪ ካልቆመ፣ ትራፊክ ካልቆመ ምልክትና ማመልከቻ ብዙዎቹ ይጣሳሉ። ስለዚህ ያው ህግ አስከባሪ የግድ መቆም አለበት ማለት ነው። በእኛ በኩል በአግባቡ አገልግሎት እየሰጠን ነው። ነገር ግን የትራፊክ መጨናነቁ ስላለ ፓርኪንጉን በአግባቡ መጠቀም አልተቻለም ወይም ችግር እያጋጠመን ነው። ይህን በተደጋጋሚ ለሚመለከታቸው አካላትም አሳውቀናል። ለትራፊክ ለክፍለ ከተማው ትራፊክ ጽሕፈት ቤትም በደብዳቤ አሳውቀናል። ስለዚህ ከፍተኛ የሆነ ችግር ነው ያለው። ይህንን ህግና ስርዓት የሚከበርበት መንገድ መፈጠር አለበት ነው የኔ ሐሳብ። ከክልል ከተሞች እየመጡ እህል የሚያራግፉ አሽከርካሪዎች ቅድሚያ የሚሰጡት እንዴትም ተሽከርካሪያቸውን ያቆሙ ማራገፍና መጫናቸውን ብቻ እንደሚመለከቱ ተመልክተናል። የትራፊክ ፍሰቱን አስተጓጉለው በማቆም ሲያራግፉም ተመልክተናል። የመኪና ማቆሚያ የሚችሉ ተሽከርካሪዎች ወደ መኪና ማቆሚያ የሚሄዱ ተሽከርካሪዎች ደግሞ ማቆሚያውን በመጠቀም ፍሰቱ የተሳለጠ እንዲሆን በማድረግ መንገዶቻችንን በአግባቡ ብንጠቀም የተሻለ ይመስለናል። አሽከርካሪዎች ህግን ማክበር አለባቸው። ማንኛውም ፍቃድ ሲሰጠው ህግን እዛ ላይ መተላለፍ የሌለበትን ነገር ይገልጻል። ስለዚህ እሱን ማክበር አለባቸው። እነሱ ካላከበሩ ደግሞ የግድ ይህን ሊያስከብር በመንግስት የተቀመጠው አካል ደግሞ ማስከበር አለበት። እነሱን እንዲህ ብለዋል፣ ጭራሽ ቦክስ ነው የሚገጥሟቸው ጥበቃዎቹን፣ አቁመው ቁልፍ ዘግተው ነው የሚሄዱ ያለው። የራሳቸውን ገበያ ከጨረሱ በኋላ ነው መጥተው ያንን መኪና ለማንሳት የሚችሉ። ያኔ ከፊትም በኋላም ይዘጋል። ስለዚህ እነሱ ሊያከብሩት ካልቻሉ፣ ህግ ካላስገደደ አስቸጋሪ ነው። ይሄ ነው እኛን ከአቅም በላይ የሆነብን። ውድ ተመልካቾቻችን፣ በየመንገዶቻችን የምናስተውላቸው የትራፊክ መጨናነቅና ምልክቶች በአግባቡ መንገዶቻችንን ባለመጠቀም፣ ቅድሚያ ለሚገባው ቅድሚያ ባለመስጠት፣ ምልክትና ማመላከቻዎችን ባለማክበር፣ በጠባብ መንገዶች ላይ ተሽከርካሪዎችን በማቆም ብቻ ብዙ ምክንያቶችን ማንሳት ይቻላል። ዋናው ነገር የወጣውን ህግ አደጋን ለመከላከል ፍሰትን ለማቃለል የወጣ ነው በማለት በማክበርና የሚደርሰውን የመንገድ ላይ የትራፊክ አደጋ መከላከል ከኛ ይጠበቃል በማለት በመልእክቶች አበቃን። ሰላም። አሽከርካሪ እንደሚታየው በሀገራችን ከባድ የትራፊክ አደጋ እየተከሰተ ይገኛል እና በተረጋጋ መንፈስ ለእግረኛ ቅድሚያ በመስጠት እና የትራፊክ ህጎቹን አክብሮ ቢያሽከረከር ተገልጋይም ህብረተሰቡም ግራውን ጠብቆ እና ከአሳብ ወጥቶ የሚራመድ የሚሄድበትን ነገር ቢፈጥ እነሱ ቢሆን የትራፊክ አደጋ እንቀንሳለን። በዚህ ጉዳይ ላይ ማስተላለፍ መልፈ ሁሉም የኔ ብሎ የሚሰራበትን ነገር መናበብ የሚባለው እንደ መከላከሉ እንደ ፖሊስ ክፍለ ከተማው ራሱ ትኩረት ሰጥቶ የሚሰራበትን ነገር ማመቻቸት፣ እንደ ወረዳም ወጣቶችን በምን አይነት መልኩ ብናግዛቸው የሚለውን እገዛ ቢሰጠን የተሻለ ነው የሚል መልእክት ነው ማስተላለፍ። Just a single day.